ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ከኔ ጋር በጣም አሪፍ የሆነ ምንም ነገር ኢንቨስት ሳናደርግ የሚከፍልልን አንድ ዌብሳይት አሳያችኋለሁ። ከእናንተ የሚጠበቀው መስፈርቱ አንድ ጉግል ክሮም ብቻ፣ በሁሉም ስልክ አለ ብዬ ተስፋ አደርጋለሁ። እና ጉግል ክሮም ውስጥ ገብተን ነው እና ያለ ምንም ኢንቨስት ስፓይን በማድረግ ብቻ ያን ነገር በየቀኑ በዛን ሰዓት ሄደን ስፓይን እናደርጋለን። የዛን ጊዜ ዶላሩን ይቆጥርልናል ማለት ነው እና የዛን ጊዜ ቀጥታ ዊዝድሮ ማድረግ እንችላለን። ሚኒመሙ $5 ነው ዊዝድሮ ለማድረግ ማለት ነው እና ዊዝድሮ ስናደርግ በጣም ከሚባሉ በላይ አሪፍ የሆነ ዌብሳይት ነው ማለት ነው እና ሚኒመም ዊዝድሮ አምስት ነው። $5 ስደርሱ ኦልሬዲ እንትን ይላል ማለት ነው ይከፍላል። እና ትክክለኛ ፌክ የሆኑ ፕላትፎርሞች አሉ፣ ፌክ የሆኑ ፕላትፎርም አሉ። ምን ታደርጋላችሁ እናንተ ፌክ የሆነ ፕላትፎርም ስላለ እኔ ሊንኩን ዲስክሪፕሽን ላይ ቁጭ አደርግላችኋለሁ። ሊንኩን ዲስክሪፕሽን ላይ ቁጭ አደርግላችኋለሁ። በሊንኩ ቀጥታ ትገባላችሁ ማለት ነው እና ያው እና እዚች ጋር እኔ ቁጭ አድርግ ያሉ ከዚህ በፊት ስለተጠቀምኩ ነው። ስፓይ የምትል ትመጣለች፣ እሷን አሁን እኔ ልንካት። እንግዲህ ስነካ እንዲህ ይመጣል። ያውና ስሙ ምንድን ነው? ስፓይን ቱ መኒ ይባላል። እዚህ ጋር ያውና ስሙ ስፓይን ቱ መኒ ይባላል። እንዲሁም ደግሞ ያው እዚህ ጋር ሎጊን የምናደርግበትና ሬጂስተር የምናደርግበት አለ። መጀመሪያ ሬጂስተር ካደረግን በኋላ ነው ሎጊን የምናደርገው ማለት ነው እና ያው እዚህ ጋር በቀን ነው ኢርን የምናደርገው ማለት ነው። ኢንስታንት ዊዝድሮ በቋሚነት ዊዝድሮ የምናደርግበት ነው። በቋሚነት ዊዝድሮ የምናደርግበት ኢንስታንት ዊዝድሮ የምናደርግበት ነው። ብዙ ወሬ አላወራም እና ያው እዚህ ጋር ደግሞ እንትኖች አሉ። ያው እዚህ ጋር ዲፔንድ የሚሆነው የእኛ አማውንት ወይም ብራችን ዲፔንድ የሚሆነው በእነዚህ ነው። ያ ማለት አሁን ለምሳሌ እኛ በቀን መጀመሪያ ስንጀምር ስታርተር ተብለን ነው የምንጀምረው ማለት ነው። ጀማሪ ነው የምንባለው። ከዛም በኋላ ጀማሪ ከተባልን በኋላ ምን ይሆናል? $20 ምናምን ከደረስን በኋላ ምን እንገዛለን? ብሮንዝ የሚለውን እንገዛለን። ብሮንዝ $20 ከገዛን በኋላ ሲልቨር እያለን በየቀኑ ኢንስታንት እያደረገን እንወስዳለን ማለት ነው። በየቀኑ እንወስዳለን እና አሁን ምን እናደርጋለን? እናንተ ሬጂስተር የሚለውን ትነኩና ሚለውን ትነኩና ያው እንዲህ ይመጣላችኋል። እናንተ ሬጂስተር ሚለውን ትነኩና ያው የሬጂስተር ሙሉ ፎርሙን ያመጣላችኋል። ይቅርታ ያመጣላችኋል። እዚህ ጋር ዩዘርኔማችሁን ታስገባላችሁ፣ ኢሜይላችሁን፣ ስልክ ቁጥራችሁ፣ ከዛ ፓስወርድ ክሬት አደርጋላችሁ ራሳችሁ ማለት ነው። ፓስወርዱ ክሬት አደርጋላችሁ። እዚህ ጋር ፓስወርድ ክሬት ካደረጋችሁ በኋላ ሬጂስተር ሚለው ስትነኩ ሴክሰስፉሊ ኮምፕሊት ብሎ ይመጣላችኋል ማለት ነው። አሁን እኔ ስላደረግኩ ኮድ ስለከፈትኩ ሎጊን ብዬ ልግባ ሎጊን ብዬ ልግባ። ያው ራሱ ሴቭ ስላደረግኩ እዛው ራሱ ሞላልኝ። ሴቭ አድርጌ ስላለው ያው ራሱ ሞልቶልኛል። እንግዲህ ያውና ያው እዚህ ጋር እንዲህ ነው እንትኑ ዳሽቦርዱ እንደምትመለከቱት እንዲህ ነው። አይታችኋላ ዳሽቦርዱ ያው እንዲህ ነው እንደምትመለከቱት። ያው እዚህ ጋር ቶታል አማውንቴ አሁን እኔ ያጠራቀምኩት ያው እዚህ ጋር እንደምታዩት እኔ አሁን ያጠራቀምኩት ብር አለ። ያው እዚህ አሁን እኔ ያጠራቀምኩት እስካሁን $5 አጠራቅም ያለው ማለት ነው። $5 አጠራቅም ያለው እዚህ ጋርም ደግሞ ያው እዚህ ጋር ስታርተር ይባላል። ስታርተር ማለት እስከ $0.68 በቀን መሰብሰብ የምንችልበት ነው ስታርተር የምንለው እና መጨረሻ ላይ አንድ ዘዴ ያሳያቸዋለሁ ምን እንደምታደ እንዲሁም ደግሞ ያው እዚህ ጋር አንድ አለ ስፓይን የምናደርግ አንድ እንትን አለ። ያው ስፓይን አድርገን ለማግኘት በቀን አንድ ነው እና አንድ አለ እሱንም አድርጌ ያሳያችኋለሁ እንዴት እንደሆነ። ጥያቄ ካላችሁ ምናምን ያው እዚህ ላይ ማግኘት ትችላላችሁ። እዚህ ላይ ማንኛውም የሆነ ነገር ካለ ከዛም በኋላ እዚህ እችኛዋ ሶስት ነጠብጣቧ ስትነኳት እንዲመጣላችኋል። ያው እዚህ ጋር እንዲመጣላችኋል። እዚህ ጋር አፕግሬድ አካውንት ይላል፣ ቴሌግራም ግሩፕ ይላል። እሱን አያገባንም እኛ። አሁን ምን የሚለውን እነካለን? አሁን ለምሳሌ እኔ ፔመንት የምንለዋል። አሁን ፔመንት የሚለውን ብንነካ እዚህ ጋር ምን ይነናል? በመኒ ኢን እና መኒ አውት የምናደርግበትን ሂስትሪ የሚያሳየን ነው። ትራንዛክሽን ሂስትሪ ነው የሚያሳየን። እዚህ ጋር ምን አይነት ብር አወጣ ካስገባክ፣ ምን አይነት እንትን የሚሉትን እዚህ ጋር ሂስትሪውን ያሳየናል ማለት ነው እኛ። ከዛን ምን ታደርጋላችሁ? አሁን እዚህ ጋር ምን የሚለውን ትነካላችሁ? ሪፈራል የሚለውን እንንካና ላሳያችሁ። ሰዎችን ሪፈር ስታደርጉ ይከፍላችኋል ማለት ነው። ምን ይናል እዚህ ጋር? ባይ ሪፈሪንግ ዩ ጌት ሪፈራል ቦነስ ኦፍ 10% ፍሮም ዩር ሪፈራል ዴሪ ኤርን ይላል። እና አሁን ለምሳሌ እኔ አንድ ሰው ሪፈር ካደረግኩኝ ከዛ ሰውዬ ምን 10% ለእኔ ይመጣልኛል ማለት ነው፣ ሪፈር ላደረግኩ ሰውዬ። አሁን ለምሳሌ ይሄ በቃ እንደ ፒራሚድ ነገር ነው። ባይዘ እኔ አሁን ለምሳሌ ነባ ለማ የሚለው እኔ ነኝና እኔ ሀዩታል 25@gmail.com የምትለውን ሪፈር አደረግኩኝ እሷም
እሷም ደግሞ እንደዚህ አሁን እየተጠቀመች ነው። እሷም እንደዛ እየተጠቀመች ያለ እሷ ከተጠቀመች ምን ይሆናል? ለኔ ነው የሚመጣልኝ ሪፈራል 10% እሷ ከሰራችው 10% ተቆርጦልኝ ለኔ ይመጣል ማለት ነው። ይሄ ላይክ እንደ ፒራሚድ ነው። እና እዚህ ጋር ምን ታደርጋላችሁ? ኮፒ ትላላችሁ፣ ሊንኩን ኮፒ ትላላችሁ፣ ኮፒ አድርጋችሁ ሼር ታደርጋላችሁ ማለት ነው። እኔም እንደዛ አድርጌ ነው ሪፈር ያደረኩት። አሁንም 3 ነጠብጣቦን እነካና 3 መስመሮን እነካዳ ምን እነካለና ዊዝድሮ ሚለውን ብነካውስ ዊዝድሮ ሚለውን ስነካ ምን ይነናል? እዚህ ጋር ይመጣልናል። ለእናንተና ለኛ የሚመጣው የኔና የእናንተ ይለያያል። ለምን በለው እኔ $5 ስላጠራቀምኩ ነው ማለት ነው። $5 ብቻ አይደለም ከእናንተ የሚጠበቀው፣ $5ንም እንዲሁም ደግሞ ምንድን ነው እና 10% ሪፈር ማድረግ ይጠበቅባቸዋል ማለት ነው። 10 ሰው ሪፈር ማድረግ ይጠበቅባቸዋል። ከዛም በኋላ ቀጥታ ወደ ዊዝድሮ ይወስዳል። በየቀኑ መሰብሰብ ትጀምራላችሁ ማለት ነው። እኔ ግን መመክራችሁ ነገር አለ፣ እሱንም በኋላ አካባቢ እነግራችኋለሁ። እሺ። እና ምንም ነገር እዚህ ላይ እንትን እንዳታረጉ፣ ምን አታስገቡ፣ እዚህ ኢንቨስት አታድርጉ። እዚህ እንትን ላይ ያው ለእናንተ ብቻ ለማግኘት አይደለ፣ እዚህ ላይ እንደዛ ብታደርጉ በጣም የተሻለ ነው። እንዲሁም ደግሞ ምንድን ነው እዚህ ጋር የቀረ ሪፈራል ፕሮፋይል አለ። ፕሮፋይል ምናምን የምንለው ይሄ ብዙም እንትን አይልም። ያው ዋናው ዝም ብሎ ማስቀመጥ እንችላለን፣ መቀየር እንችላለን ከፈለግን ፓስወርዳችንን ምናምን ሰው እንትን ካለብን። እና አሁን ስፓይ ሚሊዮን እነካለን። ስፓይ ሚሊዮን ከነካን በኋላ ያውና እዚህ ጋር ይመጣላቸዋል ባይዘ እና ሲመጣላችሁ ያው እዚህ ጋር ስታርተር ብሮ ሪሜን ዋን ይላል። እና አሁን እኔ እንትን ያልኩበት እላይ ሰዓቱን እንደምትመለከቱት አሁን እኔ እላይ ያደርኩበት ያው እላይ ስትመለከቱ ሰዓቱ ምን ይላል? 2:26 ይላል። ለዛ 2 ሰዓት ከቀኑ ማለት ነው። እና ነገ 2:26 ሻርፕ ሲል ዛሬ አሁን ለምሳሌ እኔ ያው ስፓይ ሚሊዮን እንንከውና ላሳያችሁ። ስፓይ ሚሊዮን ስነካ ይው ተሽከረከርና 0.33 ዶላር ሰጠኝ ማለት ነው። ዶላር ሰጠኝ። ያ ማለት እስካሁን እና ያ ማለት አሁን ይታያቸዋል ብዬ ተስፋ አደርጋለሁ። ያው ማለት አሁን እኔ በአጠቃላይ 295.38 ብር በኢትዮጵያ ብር አለኝ ማለት ነው እኔ ገባቸዋ። እና ምንድን ነው አሁን ስፓይን አድርጌያለሁ። አሁን ነገም ደግሞ ምን በዚህ ሰዓት 24 ሰዓት ይላል እዚህ ጋር ይቆጥርልናል። ሰዓቱን እንደምትመለከቱት እዚህ ጋር ሰዓቱን ይቆጥርልናል። ከዚህ ሰዓት በኋላ ታገኛለህ ይላል። ያ ማለት ነገ በዚህ ሰዓት ከመጣን እናገኛለን ማለት ነው። ምንም ሰዓቱን ሳንጨምር ሳንቀንስ እንትን ካለን እናገኛለን ማለት ነው። እና እኔ መመክራችሁ እኔ አሁን $5 ነው ያለው ያስቀመጥኩት፣ አሁንም እየሰራሁበት ነው። $5 ላይ ብቻ ሳይሆን በትንሹ $20 ግቡበትና ቲፑ እነግራለሁ ብያል ነበረ። $20 ትገቡና ቀጥታ ብሮንዝን ግዙ። ብሮንዝን ግዙ ማለት ነው። ብሮንዝ ማለት በቀን $20 የምንሰራበት ነው። በቀን $20 የምንሰራበት ነው። እና ብሮንዝን ገዝታችሁ በአጠቃላይ ቀለል ባለ ሁኔታ ዊዝድሮ ማድረግ ትችላላችሁ ማለት ነው። እና ማንኛውም አይነት ጥያቄ ካላችሁ ኮመንት ላይ ማስቀመጥ ትችላላችሁ። ስለተከታተላችሁ እኛ አመሰግናለሁ።